ጾም የሚጠቅመው ወይም ጾም መጾም ያለበት ማን ነው ስንል መጀመሪያ ልጅነት ያገኛል። ልጅነት ያገኘ ማለት ሀብተ ወልድና ስመ ክርስትና የተሰጠ ኃይለኛ አምላክ አይደለም። እግዚአብሔር ትምክተኛ አምላክ አይደለም። እግዚአብሔር እኔ ያደረኩት እኔ ያልኩት እኔ ያሰብኩት ምን የሚል አምላክና ጨቋኝ አምላክ አይደለም። ፍትሃዊ አባት ስለ እግዚአብሔር መንግስት ስለ እግዚአብሔር የምትወረሷ የምትገኘው መንግስት የሚያስተምሩ ናቸው። ስለ እሱ ብቻ አይደለም ነቢያት የሚናገሩት፣ በዓለም ላይ ስለሚመጣው ነገር ጭምር ነው የሚናገሩት። ነቢያት ጆሮ ጠቢ አልነበራቸው በነገራቸው። አዳም ይላሉ አንዳንድ ጊዜ ዝንጠላ አድርገን አዳም አዳም እንላለን። አይደለም፣ በፍጹም ቅዱስ አዳም ነው መባል ያለው። እዚያ የሚገኙት የዓለማዊ ሀሳቦች ናቸው በሙሉ። ስለዚህ በጾም ጊዜ ግን ከዓለም የማይገኝ በረከት ማግኘት ማለት አራቱ የማይለያዩ ናቸው። ጾም፣ ጸሎት፣ ምጽዋት፣ ስግደት። የእግዚአብሔር ልጅ ከሆነ ይጾማል፣ የእግዚአብሔር መንግስት ደግሞ ይወርሳል። የእግዚአብሔር መንግስት የምትወረሰው በእግዚአብሔር ልጅነት። ሲላኩ እውነተኞች ነቢያት ከእግዚአብሔር ነው የሚላኩት፣ ሲናገሩ ደግሞ ስለ እግዚአብሔር ነው የሚናገሩት። ሐሰተኞች ነቢያት ግን የተነሱት ከራሳቸው ነው፣ የሚያወሩትም ስለራሱ። ጾም ትፌውስ ቁስለ ነፍስ፣ ቅዱስ ያሬድ ጾም የነፍስን ቁስል ታድናለች ትፈውሳለች ነው የሚለው። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን። በየሳምንቱ በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችን እነሆ ተዘጋጅቶ ወደ እናንተ ለመድረስ ዝግጅት ላይ ነው። ዛሬ እንግዲህ በነቢያት ጾም ዙሪያ ላይ አንዳንድ ጥያቄዎችን እያነሳን በስቱዲዮአችን እንግዳ ጋብዘንላችኋል። ጥያቄ እያነሳን ጥያቄዎቻችሁ እንዲመለስላችሁ የምፈልጉ ጥያቄ በተወሰነ መልኩ በዚህ መርሃ ግብር ይዳሰሳሉ። እናንተም አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያ ግን እንኳን ለነቢያት ጾም በሰላም አደረሳችሁ እንላለን። መምህር እንግዲህ ጥሪያችን አክብረው ስለተገኙልን ከልብ ምስጋና እናቀርባለን። በተመልካቾቻችን እና በእማማ ሚዲያ ስም ከልብ እናመሰግናለን። ለተመልካቾቻችን እንግዲህ አዲስ አይደሉም፣ በሌላ ጊዜ እንዲሁ በስቱዲዮአችን ጋብዘን በተለያዩ ጥያቄዎች ዙሪያ ላይ ጥያቄዎችን እያነሳን መልስ ሰጥተውን ያውቃሉ። ለተመልካቾቻችን ለማስተዋወስ ያህል ስሞትን ያስተዋውቁልን። እሺ፣ አመሰግናለሁ። ለመረጃ ልጅ ደንቀ ተባላለሁ። መልካም። ያው በቅድሚያ በመግቢያ ላይ እንደተናገርኩት እንግዲህ ዛሬ ውይይት የምናደርገው ወይ ጥያቄዎችን እያነሳን መልስ እንዲሰጡ የፈለግንበት አንደኛው ምክንያት የነቢያትን ጾም አስመልክተን ነው ጥያቄዎችን ያነሳ ነው። እንዲሁም ደግሞ ለነቢያት በዚህ ስለስቱዲዮአችን የጋበዝነው በቅድሚያ የነቢያት ጾም ምን ማለት ነው፣ እንዲሁም ደግሞ ለምን ይጾማል፣ አስፈላጊነቱ ምንድን ነው የሚለውን ሀሳብ እናንሳ። እሺ፣ ጥሩ ጥያቄ ነው። ጥያቄ መሰረት ላካቸው እግዚአብሔር ቢወድና ቢፈቅድ እሱ መረዳት መጠን ጥያቄዎቻችንን ለመመለስ እና ለአድማጭ ተመልካቾቻችን ለማድረስ ሞክራለን። አምላካችን እግዚአብሔር ሁላችንም በቸርነት ይርዳል። የነቢያት ጾም ለምን ይጾማል? ለምን ይጾማል? ጥቅሙስ ምንድን ነው የሚለው በመጀመሪያ የነቢያት ጾም ለምን ይጾማል የሚለው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቤተክርስቲያናችን ስርዓት መሰረት ሰባት የአዋጅ አጽዋማት የሚባሉ አላት። ይህም ደግሞ በፍትህ መንፈሳዊ አንቀጽ 15 አንቀጸ ጾም ነው የሚለው። እነዚህ በአዋጅ የሚጾም ክርስቲያን የሆኑ ሁሉ የሚጾማቸው፣ በተለይ ከሰባት ዓመት ጀምሮ ክርስቲያን የሆነ ሀብተ ወልድና ስመ ክርስትና ያለው የተጠመቀ ልጅነት ያገኘ ያለው የሚጾመው ነው። ልጅነት ያላገኘ ቢጾመው ባይጾመው ከዚህ ጋር አብሮ ይያያዛል ወይም ጥቅም ያገኛል የሚል ጥያቄ እንኳን ቢነሳ፣ ጾም የሚጠቅመው ወይም ጾም መጾም ያለበት ማን ነው ስንል መጀመሪያ ልጅነት ያገኛል።
ልጅነት ያገኘ ማለት ሀብተ ወልድና ስመ ክርስትና የተሰጠ ከአብራከ መንፈስ ቅዱስ ከማይጸን ዮርዳኖስ የተወለደ ይህንን ሰው ነው መጾም ያለበት። እንዲያውም እኛ ክርስትና በምንነሳበት ጊዜ ህጻናት ስጋውና ደግሞ ከመቀበላቸው በፊት የሚጀምሩት የመጀመሪያ የምግባር ምንድን ነው ስንል ጾም ነው የሚለው። እንዴት ብትይኝ ይሄኛውን 40 ቀን የሞላው ህጻን ልጅ ወይም 80 ቀን የሞላ ህጻን ልጅ ወደ ቤተ ክርስቲያን ነው የሚሄዱት። ክርስትና ይነሳሉ፣ ይጠመቃሉ። ይሄ ማለት ሀብተ ወልድና ስመ ክርስትና ይታደራል፣ ይሰጣቸዋል ማለት ነው። ይህንን የሚሰጣቸው በመጀመሪያ ካህኑ ስርዓተ ጥምቀት ለጥምቀት የሚሆን ስርዓት ነው ያደርሳል። ካህናት ቤተክርስቲያን ያደርሱላቸዋል። ካደረሱላቸው በኋላ እዛ ውስጥ ከሚከናወኑ ሚስጥራት አንዱ ሚስጥረ ሜሮን ነው። በሜሮን የሚታተሙት በሜሮን ነው። ከሜሮኑ ቀጥሎ ወደ ቅዱስ ስጋውና ደሙን የሚመጡት ሶስት ነገራት በአንድ ጊዜ ሶስት ሚስጥራት ነው የሚከናወኑት። በመጀመሪያ ሚስጥረ ጥምቀት ይከናወናል፣ በሚስጥረ ሜሮን ይታተባል፣ ሶስተኛው ሚስጥረ ቁርባን የሚደረገው። እነዚህ በአንድ ጊዜ የሚከናወኑ ናቸው። ታዲያ በዚህ ጊዜ የሚሆኑት ከሚስጥረ ጥምቀቱና ከሚስጥረ ሜሮኑ በኋላ ህፃኑ ልጅ የእናቱን ጡት አይጠባም፣ እስኪቆርብ ድረስ አይጠባም። ይሄ ማለት ምን ማለት ነው? ጾም ጀምሯል ማለት ክርስቲያን ሆኗል። ክርስቲያን የሆነ ሰው ጾም ጿሚ ነው። ህፃናቱ ከዚህ ጾም ይጀምራሉ። ስለዚህ በፍትህ መንፈሳዊ በተቀመጠው መሰረት በአንቀጽ ጾም በተቀመጠው መሰረት ጾም የሚጾመው ማን ነው ስንል የተጠመቀ ልጅነት ያለው የእግዚአብሔር መንግስት ለመውረስ የእግዚአብሔር ልጅ የሆነ የእግዚአብሔር ልጅ ከሆነ ይጾማል፣ የእግዚአብሔር መንግስት ደግሞ ይወርሳል። የእግዚአብሔር መንግስት የምትወረሰው በእግዚአብሔር ልጅነት ነው። ያለ እግዚአብሔር ልጅነት የእግዚአብሔር መንግስት መውረስ አይቻልም። ሰው እንኳ የአባቱ ርስት የሚወርሰው ልጅ ሲሆን አይደል? ወይ ደግሞ በኑዛዜ ሲያገኝ አይደል? እኛ አሁን በኑዛዜ የምናገኘው በእግዚአብሔር መንግስት በምንድን ነው ስንል የእግዚአብሔር መንግስት የምናገኘው በልጅነት ነው። ተወልደናል፣ ከአብራከ መንፈስ ቅዱስ ተወልደናል። ከተወለድን ከተጠመቅን ደግሞ የእግዚአብሔር መንግስት እናገኛለን፣ እንወርሳለን። ስለዚህ የስብከት ጾም ወይም የገና ጾም የልደት ጾም የምንለው ወይም የነቢያ ጾም የምንለው ይሄ የመጀመሪያ በፍትህ መንፈሳዊ ከተቀመጡት አንዱ ነው። ሌሎች ክርስቲያኖች ግን ክርስቶስ መወለዱን ለማሰብ የልደቱን ቀን ማክበር በቂ ነው የሚለዋል። ጥያቄው መሰረታዊ ሀሳቡ ስለ ነቢያት ጾም ነው። የነቢያት ጾም ለመጾም ደግሞ የነቢያትን ቃል ማክበር ነው። የነቢያትን ቃል ለማክበር ደግሞ የነቢያትን ጌታ ማወቅ። ስለዚህ የነቢያት ጌታ አምላከ ነቢያት እግዚአብሔር ነው። አምላከ ሙሴ፣ አምላከ ኤልያስ፣ አምላከ ዳንኤል፣ አምላከ ሕዝቅኤል፣ አምላከ ኤርምያስ፣ አምላከ ኢሳይያስ ማን ነው ስንል እግዚአብሔር ነው። ስለዚህ ነቢያት ምን ብለው ነው የጾሙት? እግዚአብሔር ይመጣል፣ እግዚአብሔር ይወርዳል፣ እግዚአብሔር ይወለዳል ብለው በትንቢት መነጽር እየተመለከቱ በአይነ ህሊናቸው እየተመለከቱ ነቢያት በትንቢት የተናገሩለት ጌታ አስቀድሞ ከመምጣቱ በጾም አሳልፈውታል። ነቢያት ክርስቶስ እንደሚመጣ አውቀው ነቢያት ጾመውታል። ጾመ ነቢያት የምንለው ከዚያ ተነስተን ነው። ዝም ጾመ ነቢያት ብቻ ሳይሆን ናም ቅዱስ ነቢዩ ኢሳይያስ የጾሙ ሁኔታም ጭምር ነው የሚዘረዝር፣ እንዴት ብለን መጾም እንዳለብን ጭምር ነው የሚዘረዝር። ስለዚህ ጾመ ነቢያት የምንጾመው ለምንድን ነው ስንል በመጀመሪያ የአዋጅ ጾም ስለሆነ እርሳችን የአዋጅ ጾም ስለሆነ ይህንን አባቶቻችን በፍትህ መንፈሳዊ አንቀጽ 15 ላይ አስቀምጠውልናል። ይህንን የነቢያት ጾም መጾም እንዳለብን ከእንዳው ጊዜ ሁላለሁ ምናልባት ጥያቄዎች በኋላ የምታነሽ ከሆነ ከመቼ ጀምሮ እስከ መቼ ድረስ የሚለው ሁላለሁ እና ስለዚህ የነቢያት ጾም ለምንድን ነው የምንጾመው ስንል የአዋጅ ጾም ስለሆነ እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምትቀበላቸው ሰባቱ የአዋጅ አጾማት መካከል አንዱ የታወቀና ህጋዊ ጾም ስለሆነ ከዚህ የተነሳ እንጾመዋለን። ያው ሌሎችም ጊዜ እንደምናነሳቸው ኢየሱስ ክርስቶስ በመጽሐፍ ቅዱስ ትንቢት ተጽፎለታል። እንደሚወለድ ከአንስት ድንግል ማርያም ከምትባል እንደሚወለድ በትንቢት ተጽፏል እና ትንቢቱ ይፈጸም ዘንድ መወለዱ አይቀርም። ጌታችን ኢየሱስ ክርስቶስ ደግሞ ለአዳም የገባለት ቃል ኪዳን አለ። ከ5500 ዘመን ዳግም መጥቼ ተወልጄ አድንሃለሁ ከዚህ ልጅ ተብሎ ቃል ኪዳን ተገብቶለት እና መወለዱ አይቀርም ነበር። መጾሙ ምክንያታዊ መሆን አለበት እና ከመጽሐፍ ቅዱስ አንጻር እንዴት እንመለከተዋለን?
نبيه صومت مارتون كرستوس موجود رايك أرمي ميلون تياكي مجمرة كرستوس تكت تيوتشن يا كبرال أما يوتشن يا كبرال ولا يوتشن يا كبرال زي ينبيه قال لا يفتسم كرستوس قال الجبار لا تشو ينبيه قال لا يفتسم قال الجبار جيتا عندوزم رمي ولد على البر بمجمرة ببسرعة ملاكنا ونداو يا ويرام لا كاتشين زمولو مولد زمولو مولد كاتشيو زمولو مولد سيول كرستوس ميدرغو ببسرات الملاك إكزيابير هايلين يعملاك إيدلو إكزيابير تمكتين يعملاك إيدلو إكزيابير إني يدركوتني يركوتني يسركوتني من يميل عملاكنا تشكوان يعملاك إيدلو فتاوي أباتنو فكري هون أباتنو لازينو نبيات نيكو سلطان اللين نبيات بيناجرون بيناجرون براسي ما أدري كيف تلاقيه يميل عملك على البر، دم وايد اللي مزابير. لكن كذي هانصار ينبيات قلية كبرنو، نبيات نميلنا قراشو سبالة بيتونو، راسو سبالة بيتونو ميلنا قراشو كون ينبيات نقلية فتسمنا، ينبيات نقلية كبرنو يتحمل مزابير. مزابير عملك هالشي لك دوسان نبيات نبلون لنا قراشو. هاري أو كدوس باولوس بإبراهيم الملك تو ميراث عند كتر عند لاي كتنت جمرو إكزيابير ببزو عينتنا ببزو غودانا لاباتو تشاتشين بنبيات تناغرو كلن وراش بادرنغو دغمو علاماتن بفتربت بلجو بزي زمن مچرشا لينيا تناغرو لذي اسقدمو إكزيابير اندميمتا لنبيات نغواچو اسقدمو إكزيابير اندميولد لنبيات نغواچو اسقدمو إكزيابير متو عالم اندميادن لنبيات نغواچو ስለዚህ የነቢያትን ቃል ሊያከብር ነው እግዚአብሔር የመጣው አንደኛ በዋናነት ግን አድነት ዓለምን ሊያሳይ ነው ዓለምን ሊያድን የመጣው እግዚአብሔር አመጣጡ ምንድነው ስንል በመጀመሪያ ትንቢተ ነቢያትን የነቢያትን ቃል ለመፈጸም በዋናነት ግን ዓለምን ለማዳን ነው የመጣው ስለዚህ እግዚአብሔር መወለዱ ላይቀር ለምን ዝም ብሎ አልመጣም ካልን አመጸኛ አምላክ አይደለም እግዚአብሔር ነቢያትን የሚያከብር ተከታዮችን የሚያከብር የታመነ አምላክ ነቢያት ማለት ምን ማለት ነው ለዛ አቃጣሚ ያው ነቢያት ማለት ሐላፊያትና መጻያትን የሚያውቁ ስለሚመጣው ነገር በትምህርት መነጽር የሚያዩ የሚናገሩ ለምሳሌ ክርስቶስ ከመወለዱ በፊት ክርስቶስ እንደሚወለድ አድርገው ሲናገሩ የነበሩ ለምሳሌ ነብዩ ቅዱስ ኢሳይያስን ወስድ ናሁ ድንግል ጻንስ ወትወልድ ወልደ ይላ ኖ ድንግል ጻንሳለች ትወልዳለችም ይላል አሁን ኢሳይያስ ድንግል እንደምትጻንስ ድንግል እንደምትወልድ በዘመነ ብሉይ ነው ያየው ኢሳይያስ ይሄንን የሆነው ደግሞ በዘመነ ሐዲስ ነው የተከናወነው ዘመነ ብሉይ ያልቆ ዘመነ ሐዲስ ሲጀመር እመቤታችን ቅድስት ድንግል ማርያም በድንግልና የተገኘች በውስጥ ባፋ በስጋ በነፍስ ንጽሕት ቅድስት ድንግል ልዩ ሆና የተገኘች እመቤታችን ነች ስለዚህ ከሷ የተወለደው ኢየሱስ ክርስቶስ ነው ለምሳሌ ስለዚህ ይሄንን ቅዱስ ኢሳይያስ ቀድሞ አይቷል ደግሞ ነብይ እግዚአብሔር ቅዱስ ዳዊት ደግሞ ፈኑ ብርሃነከ ወጽድቅከ ይላል ወነትና ብርሃንን ላክልን ይላል አሁን ወነት ራስ ክርስቶስ ነው ብርሃን ራስ ክርስቶስ ነው ላክልን ወደኛ ይምጣ ላክልን ይላል እነዚህ ነቢያት በሙሉ የተናገሩት ስለ እግዚአብሔር መምጣት ስለ እግዚአብሔር መወለድ የተናገሩት ነው ነቢያት ስንል የሚመጣን ነገር በአይን በህሊና መነጽር የሚያዩ ማለት ነው ሐላፊያትና መጻያትን የሚያዩ ነቢያት በነገራችን ላይ ያለፈውን ጭምር ያስተውሳሉ ያለፈው ነገር እኛ ከዘመን ብዛት የተነሳ ልንረሳው እንችላለን ለነቢያት ግን ይሄንን የሚረሱት አይደለም በይበልጥ ግን ነቢያት ምን ላይ ነው የሚያጠቁ ስንል ስለሚመጣ ነገር በሚመጣው ነገር ላይ ያውቃሉ አው በዚሁ በዘመናችን ደግሞ ነቢያት ነብይ ነው ብለው የሚከሰቀሱ ወይም የተነሳሱ ያሉ ነቢያት ነንባዮች ያው በመጽሐፍ ቅዱስ የተገለጹት ስናነባቸው በትንቢቶቻቸው የምናቃቸው ነቢያትን መጻረር ወይም ደግሞ ክብራቸውን አለመጠበቅ ነው ተብሎ ራሱ ሊታሰብ ይችላል ከዛም አንጻር ይሄንን ሐሳብ ዋንነኝነት ነው የነቢያት ጾም ስንል ነቢያትን በዋንነኝነት ማንጻር አለብን ብያስባለውና ከዛ አንጻር ነው ጥያቄ አነሳውልኝ ብዙኮ እዚህ ላይ ቅዱስ ማቴዎስ ወንጌል ምዕራፍ 24 ቁጥር 11 ላይ እኮ ይናገራል ነቢያት ሁለት አይነት ናቸው አሰተኛ ነብይ ያለ ሁለተኛ ነብይ ያለ
እውነተኛው ነብይ በክርስቶስ ስም የሚመጣ ነው ስለ ክርስቶስ የሚናገር ነው ስለ እግዚአብሔር መንግስት የሚናገር ነው ስለ ክርስቶስ የሚናገር ነው እውነተኛው ነብይ ሐሰተኛው ነብይ ደግሞ በስም የሚመጣ ነው የስም ነብይ ብቻ ነው እነዚያ የሥራ ነቢያት ናቸው የሥራ ነቢያት ናቸው አሁን የዘመኑ ምላቸው ደግሞ የስም ነቢያት ናቸው እነዚህ የስም ነቢያት ናቸው የሥራ ነብይ መሆንና የስም ነብይ መሆን ሁለቱ አይገናኙም ለየቀል ናቸው ለሆነት ያሳዩት ናቸው እውነት ነው ስለዚህ ነቢያት ስለ ክርስቶስ የሚኖሩ ናቸው ነቢያት ቤትም ንብረትም ሀብትም የላቸውም ያሁን ነቢያት ምናልባት ቤትም ሀብትም ንብረትም ለማካራቸት ሊሆን ይችላል ነብይነታቸው በብሉይ ኪዳን የነበሩ ነቢያት የምንላቸው ግን ስለ እግዚአብሔር መንግስት ስለ ክርስቶስ ስለ እግዚአብሔር መንግስት ስለ እግዚአብሔር ምትወረሷ የምትገኘው መንግስት የሚያስተምሩ ናቸው ስለ እሱ ብቻ አይደለም ነቢያት የሚናገሩት በአለም ላይ ስለሚመጣው ነገር ጭምር ነው የሚናገሩት ነቢያት ጆሮ ጠብ ያልነበራቸው በነገራችን ላይ ያሁን ነቢያት ጆሮ ጠብ ያላቸው ነው የሚባለው እና ስለ አንድ ነገር ስለ አንቺ ነገር እንደው ቢፈልጉ ባንቺ ጀርባ የሆነ ነገር ያስቀምጡና ከዚያ በኋላ ስለ አንቺ ስለምፈልጊው ነገር ካጠን በኋላ እንዲ ነገር የሚያስፈልግሽ ይሉሻል ስለዚህ አንቺ ዞሮ ምንድነው ይሄ ሳይኮሎጂካሊ ነው የሰው ስነ ልቦና ተረድቶ የሚያደርጉት ነው ነቢያት ግን የእግዚአብሔር ሐሳብ ተረድቶ ለሰው የሚነግሩት ነው ስለዚህ ሁለቱ ልዩነት ስላላቸው የቅዱስ ዮሐንስ ማቴዎስ እንደነገረን ብዙ ሐሰተኞች ነቢያት እንደሚነሱና ብዙዎች እንደሚያስቱ ስለነገረን ሐሰተኛ ነቢያትና እውነተኛ ነቢያት ይለያያሉ ሐሰተኛ ነቢያት ከራሳቸው አፍልቀው የሚናገሩ ናቸው እውነተኛ ወይም እውነተኞቹ ነቢያት ደግሞ ከእግዚአብሔር የሚናገሩ ስለ እግዚአብሔር የሚናገሩ ከእግዚአብሔር የሚናገሩ ናቸው በደንብ አስተውይ ከእግዚአብሔር የሚላኩ ስለ እግዚአብሔር የሚናገሩ ናቸው ሲላኩ እውነተኞች ነቢያት ከእግዚአብሔር ነው የሚላኩት ሲናገሩ ደግሞ ስለ እግዚአብሔር ነው የሚናገሩት ሐሰተኞች ነቢያት ግን የተነሱት ከራሳቸው ነው የሚያወሩትም ስለራሳቸው ነው ልጅነት አው ያው የነቢያት ጾም ተብሎ ራሱ ጾም በራሳቸው ሲያሚ መሰጠቱ ራሱ ለነቢያት ምን ያህል ክብር እንደተሰጠ ለነቢያት ትልቅ ቦታ እንዳላቸው በቤተክርስቲያን እንዲሁም በእግዚአብሔር ዘንድ የሚያሳይ ነውና ለነቢያት ክብር መስጠት ይገባል የነቢያትን ስም ዝም ብሎ መውራስ እንደማይቻል ያሳዩበት አንደኛው ሐሳብ ነውና ከልብና መሰከናለን መምህር ሌላው ይህ አጽዋማት የተለያየ ስያሜ ያላቸው ነቢያት ጾም እንደተባለውላ የገና ጾም እየተባለ የተለያዩ ስያሜዎች እንዳላቸው እንመለከታለንና እነዚህ አይነት ስያሜዎች የተሰጠባቸው ምክንያት ምንድነው እንዲሁም ደግሞ ስያሜዎቻቸው ምን ይመስላል የሚለውን እንመለከታለን ለምንድነው የምንጾም አስፈላጊነቱ የሚለውን እዚህ ላይ እናየውና ወደዚህኛው ጥያቄ እንመጣለን መልካም አስፈላጊነቱ ራሱ አለው ጾሙ ዝም ብሎ አይደለም ምንጾመውኛ የምንጾመው መጽሐፍ ቅዱስ እንደሚነግረንና ቅዱሳን አባቶቻችን እንዳስተማሩን ጾም ራሱ ምንድነው ስንል የምንወደውን ነገር መተው ስለ ክርስቶስ ብሎ መታቀብ ስለ ክርስቶስ ብሎ ሁሉን መተው እንደሆነ አንደኛ ራሱ መጾም ማለት መተው ማለት እንደሆነ ይነግረናል መጾም መተው ነው ጾመ ተወ ታቀበ ተከለከለ ማለት ነው መንፈሳዊ ልጓም ማለት ነው ስለዚህ እኛ ምን ጾሙ ለምንድነው ስንል መንፈሳዊ ልጓም ለማግኘት ነው ፈረስ ወይም በቅሎ በልጓም አፉ ይያዛል ይለጎማል አፉ ከተያዘ ወይም ደግሞ በሬ አውድማ ላይ አድርገሽ ከበሬዎች አባቶቻችን የሚያደርጉት አውድማ ላይ አፉን አስረው ነው ልጓም ማድረግ ማለት ነው እንዳይበላ ነው ሌላ አይደለም እንዳይበላ አፉን ያስሩትና ስራውን ይሰራ ያደርጉታል ይሄንን ነው የሚጠቀሙበት ነው እኛ ደግሞ በመንፈሳዊ አይንና በመንፈሳዊ መነጽር ስንመለከተው መጾም ማለት መንፈሳዊ ልጓም ማለት ነው ላፍ መጠበቂያ ማለት ነው ወማይጦ ዳቅም ለከናፍሪ ይላል ነብይ እግዚአብሔር ቅዱስ ዳዊት ላፌ ጠባቂ አድርግ ይላል የምንጾም አስፈላጊነት ለምንድነው ቁስለ ነፍስን ለማዳን ምንጾም ዋናው ትልቁ ነገር ቁስለ ነፍስን ለማዳን ነው ጾም ትፈውስ ቁስለ ነፍስ ነብይ ቅዱስ ያሬድ ጾም የነፍስን ቁስል ታድናለች ትፈውሳለች ነው የሚለው ስለዚህ ጾም የነፍስ ቁስል ማዳን ማለት ነው አንድ ሰው ጾም ካለን ስለ ነፍሱ ቁስለት ድህነት ያገኘ ነው ማለታችን ነው አንድ ሰው ጾም ካለን ተላ ስጋውን ትቷል ማለት ነው አስፈላጊነቱ ለዚህ ነው የምንጾመው ተላ ስጋን ለማጥፋት
አንድ ሰው ጾም ካል የእንባ መንገድ አግኝቷል ማለት ነው። ጾም የእንባ መገኛ ነው። ጾም ማልቀስ ትጀምራለሽ። ስን ጾም ማልቀስ እንጀምራለን እና የእንባ መገኛ ነው ጾም። ስሬታ አበሳ ስሬታ ኃጢያት የኃጢያታችን ስሬት ድምሳት የምናገኝበት በጾም የፈተና የፈተናዎች ሁሉ ማለፊያ መንገድ ነው ጾም። ለምሳሌ የማቴዎስ ወንጌል የቅዱስ ማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ስንመለከት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምሳሌ ያደረገልን አንድ ትልቅ ነገር አለ። ወደ በረሃ እንደሄደ እንደተፈተነ በዚህ 40 ቀንና 40 ሌሊት እንደቆየ እንደጾመ እንደተራበ ፈታኝ ቀርቦ እንደፈተነው ከጾሙ በኋላ ፈታኙን ድል አድርጎ እንደተነሳ የማቴዎስ ወንጌል ምዕራፍ 4 ቁጥር 1 እስከ 5 ላይ ያለው ይህንን ታሪክ ይነግራል። ያሁን ኢየሱስ ክርስቶስ ጾመ 40 ቀን 40 ሌሊት ፈታኝ ቀረበ ፈተነው። በፈተና ሰዓት ኢየሱስ ክርስቶስ ፈታኙን ድል አደረገው። እንዲያውም ሶስት አርስታታው የሚባሉት እነዚያን ሁሉ ድል አደረጋችን የሚሉ ሰው ሲጾም ምንድነው? ቁስለ ነፍስ ደህነት ያገኛል። ተላ ስጋውን ያጠፋል። የንባ መገኛው ያገኛል። ዋናው ትልቁ ነገር ደግሞ ዲያብሎስ እንድል ያደርጋል። ለዚህ ምን ጾም በቆመው ትልቁ ነገር ዲያብሎስ እንድል ለማድረግ ነው። እና ሌላው ደግሞ ከዓለም የማይገኘውን በረከት እናገኛለን። የቅዱስ ዮሐንስ ወንጌል ምዕራፍ 15 ቁጥር 19 ላይ በዓለም የሚገኝ ዓለማዊ ሐሳብ ዓለማዊ አስተሳሰብ ከልብ የሚወጣ ክፉ ነገር ክፉ አስተሳሰብ ምንዝርነት የሰውን ነፍስ ማጥፋት መግደል የተለያዩ የስጋ ምኞቶች ተዘርዝረዋል እዚያ ውስጥ። እዚያ የሚገኙት የዓለማዊ ሐሳቦች ናቸው በሙሉ። ስለዚህ በጾም ጊዜ ግን ከዓለም የማይገኝ በረከት ማግኘት ማለት ነው መጽሐፍ ቅዱስ ይነግረናል። እንደውም በቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 37 ላይ አንዲት ሐና የምትባል ሴት የፋኑኤል ልጅ ሐና የምትባል ሴት ነበረች ይላል መጽሐፍ ቅዱስ። እና እቺ ሴት በጣም ከእግዚአብሔር ጋር የኖረች ህይወቷን በሙሉ ለእግዚአብሔር የሰጠች እንደሆነች ቅዱስ ሉቃስ ይጽፍልናል። ስለ ታሪኳ ምንድነው የሚለን? ምዕራፍ 2 ቁጥር 36 ላይ ነው የምናገኘውና ከአሴር ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይ ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። ይልና በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር ይላል። ምንድነው ይሄን የሚለው? በጾምና በጸሎት ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር ይላል። ስለዚህ አንድ ሰው ጾመ ማለት ከእግዚአብሔር ጋር ተገናኘ ማለት ነው። አንድ ሰው ጾመ ማለት ጸሎት ጀመረ ማለት ነው። ከጾም ጋራ የማይለዩ ነገሮች አሉ። አንድ ሰው ሲጾም መጸለይ አለበት። አንድ ሰው ሲጾም መመጾት አለበት። አንድ ሰው ሲጾም መስገድ አለበት። እነዚህ አብረው የሚሄዱ ናቸው። ጾሚ ከሆነ መስጠት አለበት፣ መመጾት አለበት። አንድ ሰው ጾሚ ከሆነ መስገድ አለበት። አንድ ሰው ጾሚ ከሆነ መጸለይ አለበት። አራቱ የማይለያዩ ናቸው። ጾም፣ ጸሎት፣ ምጽዋት፣ ስግደት። እነዚህ አይለዩም። እቺ ሴት እንዳውም ምንድነው የሚለው? በጾምና በጸሎት ሌሊትና ቀን ከቤተ መቅደስ ሳትወጣ ስታገለግል ነበር ነው የሚለው። መላ ዘመኗ ከእግዚአብሔር ጋር የኖረች ናት። በጾምና በጸሎት ከእግዚአብሔር ጋር መሆን ማለት ዓለምንም የማትሰጠውን ሀብት ከእግዚአብሔር ጋር ማግኘትና ዓለም ከዓለም የማይገኘውን ከክርስቶስ ማግኘት ማለት ነው። ይህንን የነቢያት ጾም ብዙ ስያሜ ነው ያለው። ከስያሜዎች መካከል አንዱ የአዳም ጾም ይባላል። የአዳም ጾም የሚባልበት ምክንያት አባታችን ቅዱስ አዳም፣ በነገራችን ላይ ተመልካቾቻችን እንደው አዳም ዝም ብሎ አዳም አይባልም፣ ቅዱስ አዳም ነው የሚባለው። ገድላለው ጽላት አለው አዳም፣ ገድላለው ጽላት አለው። ንስሐ ገብቶ እግዚአብሔር ጋር ተታርቆ እግዚአብሔር ይቅር ብሎት ወደ ቀደመ ስፍራው መልሶት በገነት ላይ ያለ ሰአለነ አዳም አሁን ቀዳሜ ፍጥረት ብለን ነው የምንለምነው ሁላ እና አዳም ገድላለሁ። አንዳንድ ጊዜ ዝንጠላ አድርገን አዳም አዳም እንላለን። አይደለም፣ በፍጹም ቅዱስ አዳም ነው መባል ያለበት። እና አባታችን ቅዱስ አዳም ከእግዚአብሔር እንደወጣ ከእግዚአብሔር እንደተጣላ መጽሐፍ ቅዱስ ይነግረናል። ኦሪት ዘፍጥረት ምዕራፍ 3 ላይ
ስለ ቅዱስ አዳም ከገነት መውጣትና ህግ መተላለፍ ይነግረናል። ከዚያ ነው ታሪክ የሚነሳው። አባታችን አዳም ተሸሸገ ከእግዚአብሔር ፊት ተሸሸገ። በገነት ያለ ከእግዚአብሔር ጋር ነበር ሲሳሳ ተጸበለስ ይበላ ባጭሩ አንደኛ ራቁቱ ሆነ። ከዚያ ቀጥሎ ተሸሸገ። አዳም ወዴት ነው ሲባል ራቁትህን እንደሆን ማን ነገረ? ከርሱ እንዳትበላ ካዘዝኩ ዛፍ በሆኑ በላህን ብሎ ጠየቀው እግዚአብሔር። በዚህ ጊዜ አባታችን አዳም ራቁቱ ሆነ ተሸሸገ። እውነት ነው በላሁ አለ። ከዚያ በኋላ ደግሞ አዳም ተረገመ። ኃጢአት ባንተ ላይ ይንገስ ማለት ነው። ሾካሜከ ላይ ይቀልብ ማለት ኃጢአት ይንገስብ ማለት ነው። እና በምድር ላይ ያለው ብላ ባፈ ግጽከ በወዝ በላ ባንጠብጥበ መሬቱን ቆፈረ አርሰ ቆፈረ ጥረ ግረ ብላ ብሎ እግዚአብሔር ይሄን ለአዳም ሰጥቷል። ይሄን የሰጠው ለምንድነው? ከርግማን በኋላ ያገኘው ወይ ደግሞ ምድረ ፋይድ ከወረደ በኋላ ከገነት ከወጣ በኋላ ያገኛቸው ናቸው እነዚህ። እና ከአዳም ርግማን የተሳ ምድርን ተረግማለች። ምድርም በምድርም እሾካ ሜከላ እንድታበቅልም እንደዚሁ ይሄን ያዳም በረከተ ርግማን አድሮባታል። ሰው ያባቶች በረከት ያድርበታል። እንደዚህ አንዳንዴ ደግሞ ያባቶች ርግማን እንደዚህ የሚያድርበት ጊዜም አለ። መሬትም ያዳም ርግማን የደረሰባት እና ታሪኩ ከዚህ ነው የሚነሳው። እንዲህ ሆኖ አባታችን አዳም ያለቀሰ ነው ስለነበረ አምላካችን ኢየሱስ ክርስቶስ ቃል ገባለት በአሁስ እለት ወመን ፈቃለ እለ በአምስት ቀን ተኩል ባጭሩ በአምስት ቀን ተኩል መጥቻለሁ አለ። ና አዳም አምስት ቀን ተኩል ነበር የሚጠብቀው። ዝርዝሩ ግን 5500 ዘመን ሲፈጸም መጥቻለሁ ብሎታልና ይሄንን ደግሞ አዳም እየቆጠረ በሰማይ ከዋክብት በመድራሻው እየቆጠረ ሱባኤ ገብቶ እየቆጠረ ይሄንን እየቆጠረ በጾም በልቅሶ ነበር የሚያሳልፈው። መቼ ታድነኝ ይሆን ይላል ያለቀሰ አዳም ይሄንን ጊዜውን ያሳልፍ ነበር። እግዚአብሔር በቀጠረው ጊዜ ደርሶ ገላትያ 4:4 ላይ እንደሚነግረን ጊዜው በደረሰ ጊዜ እግዚአብሔር ከቅድስት ድንግል ማርያም ማለት ነው ተወልዶ አባታችን አዳምን አድኖታል። እዚህ የጾመ አዳም የምንልበት ምክንያት አዳም ቀድሞ ይጾመው ስለነበረ። በዚህ መታሰቢያ የሆነበት ደግሞ የክርስቶስ ልደት ከመከናወኑ በፊት አዳም ያለቀሰ ይጾመው ስለነበረ ይሄ ጾመ አዳም ያዳም ጾም ተብሏልና ጾመ አዳም የተባለበት ምክንያት አዳም ስለ ኃጢአቱ ያለቀሰ ይጾም ስለነበረ 5500 ዘመን እስኪፈጸም ድረስ በሶአይ እየቆጠረ አዳም ይጾም ስለነበረ ከዚህ የተነሳ አንዱ ዘመን ጾመ አዳም ይባላል። ሁለተኛ ይሄንን ጾም ከአዳም ቀጥሎ ደግሞ ቅዱሳን ነቢያት ጾመውታል። ነቢያት ጾመውታል። ነቢያት የጾሙበት አባታችን አዳም በመንጸፈደኝ በእግር አጋንንት እንዳላውቀው ነቢያት ክርስቶስ እንዲወለድ ክርስቶስ እንዲመጣ ቅዱሳን ነቢያት ጾመውታል። ለዚህም የተነሳ ጾመ ነቢያት የነቢያት ጾም ይባላል። ሌላ ደግሞ ይህንን ጾም መቤታችን ቅድስት ድንግል ማርያም ስለ ጾሞቹ ጾመ ማርያም ይባላል። ይህንን መቤታችን ቅድስት ድንግል ማርያም የጾመችበት ምክንያት ምንድን ነው ስንል ኢየሱስ ክርስቶስን በማህፀኑ አድሮ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋህዶ መቤታችን ሰማያዊ አምላክን ተሸክመዋለች እና ሰማያዊ አምላክ ጌታዬ ፈጣሪ አምላኬ እንዴት ዝም ብዬ ወልደዋለሁ ወይ ልጹም እንጂ ብላ መቤታችን ጾመው። ከዚህም የተነሳ ጾመ ማርያም ይባላል። ጾመ ፊልጶስም እንደዚህ ይባላል። ጾመ ሐዋርያትም ይባላል። ሐዋርያት ደግሞ ቅዱሳን አባቶቻችን ሐዋርያት ፋሲካን ሲያከብሩ አብይ ጾም ጾመው የባለ ሐዋርያት ጾምን ሲያከብሩ የሰኔ ጾም ጾም አክብረው ነውና ልደትንስ እንዴት ብለን እናከብረዋለን ብለው አባቶቻችን ተናገሩና ይሄንን ጾም ደግሞ ሊያሳልፉ ሲፈልጉ ስለዚህ የነቢያት ጾም ወይም የስብከት ጾም መጾም አለብን ብለው አባቶቻችን ቅዱሳን ሐዋርያት ከልደት በፊት ይሄንን ጾም ጾመውታል። ከዚህ ተነሳ ሐዋርያትም ስለጾሙት የሐዋርያት ጾም ይባላል። ብዙ ስያሜ ያለው ከስያሜዎች መካከል ነዚህ ነው። መልካም መምህር ገብረ ኪዳን ከበደ በስቱዲዮአችን ተገኝተው በነቢያት ጾም ዙሪያ ላይ የተለያዩ ሐሳቦችን እያነሱ ለተመልካቾቻችንም ለእኛም የተለያዩ ጥያቄዎችን ስለመለሱልን ምላሽ ስለሰጡልን
ከልብ እናመሰግናለን ለተመልካቾቻችን እንዲሁም ለማማ ሚዲያ ስለማለት ነው። እንግዲህ ተመልካቾቻችን ዘወትር ቀዳሜ በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችን በዚሁ አበቃ። ስለተከታተላችሁን አብራችሁን ስለቆያችሁ ከልብ ምስጋና እናቀርባለን። በተለያየ ፕሮግራም ዙሪያ ላይ እንዲቀርብላችሁ እንዲዘጋጅላችሁ የምትፈልጉት ሀሳብ ካለ በኮሜንቶቻችሁ ላይ ጥያቄዎችን አንሱ። በዚህ በጥያቄዎቻችሁ መልሶች መርሃ ግብራችን ላይ የተለያዩ መምህራንን ጋብዘን ጥያቄዎቻችሁ እንዲመለስላችሁ የምናደርግ ይሆናል። ስለተከታተላችሁን ልባዊ ምስጋናችን የላቀ ነው። በሁለተኛው ክፍል ይህንን ዝርዝር ሀሳብ የምናስቃኛችሁ ይሆናል። ለዛሬው ግን በዚሁ ተሰናበትን።